በስመ አብ ወወልድ ወመንፈስ ቅዱስ ብለን ጀመርን ውዳሴ ኒቆዲሞስ በምዕራፍ ሶስት ዘወንጌለ ዮሐንስ ይነበባል የነገር ሁሉ ጥንስስ ወይ መምህር ለካስ ሆኗል የሚማር የሚለውን ፈርቶ የአይሁድን ዲስኩር መላኩሙ ሟለ ሌሊት ቀድሞ ሌሊት ተገን ያደረገ ማሄድ በቀን በጨለማ ተሸክሞ ሪት ጨለማ ብርሃን ወንጌል ከብርሃን ዓለም ሊሰማ ሰው ዳግመኛ ከውሃና ከመንፈስ ሳይወለድ አይችል መንግሥቱን ሊወርስ ብሎ ጌታ ቸር መምህር ክርስቶስ ረቀቀበት እስኪጠራጥር ድረስ ብልየቱ የተጫነው ያውሪቱ ወደ ማይፀን መግባት ነው ወይ ወደ እናቱ ብሎ ቢለው አስረዳው ከመሰረቱ ብሎ ቢለው አስረዳው ከመሰረቱ ግን ቆይቶ በጣይ በጉባኤ ጠበቃ ለየኔታው ለሸንጎ ማስመስከር በቃ ስለ ውለታው በዚያች የቁርጧ ሰዓት ልጇን በክርብ አጥቆ የገነዘላት ታላቅ ያርግ ብላ የአምላክ እናት መረቀችው እንዲህ ልርቷ ሃይማኖት ተገለጠ የክርስትናው እድገት እለት በለት እያደገ በጥቂት ከፍርሃት ወደ ምስክርነት ፍጻሜውም ከቅዱስ ሥጋው ግንዘት መቅበር ሆነ ብሎ የኪዳን ጸሎት ቅዱስ አያል ያው ዘይመውት ለታላቅ ሰው ከታላቁ ጾም ሳምንት ሰባተኛው ቅድመ ሰሙነ ሕማማት ተውቦ በያሬ ሊቀ መጻሕፍት ተውቦ በያሬ ሊቀ መጻሕፍት ባስተማረው የተወለድን በጥምቀት ከመቃብር ያደረገው በእጁ ግንዘት ይቅር ብሎን በኒቆዲሞስ ጸሎት በምጽአት ያሳየን የእርሱን መንግሥት ለእግዚአብሔር ይደሉ ክብረ ስባት ለዓለም ለዘለዓለምም ጥንት